ከስትራፊል ጋር ያደረገነው ቃለን ምልስ ተካተን ተመልሰን መተናል። ዛሬም እንደዚህ አብረናችሁ በዚህ በደመቀው ኔታ አመረን እንድንመጣ ያደረገን ጎልደን ዲዛይን ነው። ጎልደን ዲዛይን ጥራትና ውበታቸውን የጠበቁ ልብሶችን በልዩ ዲዛይን የሚያቀርብ ሲሆን ለተለያዩ በዓላት፣ ለሰርግ፣ ለቀለበትና ለተለያዩ ዝግጅቶች በፈለጉት ዲዛይን ያቀርብላችኋል። አድራሻ ኤድናሞል 2ኛ ህንጻ፣ ስልክ ቁጥር 0973815567 0964646924። ጎልደን ዲዛይን በድጋሚ እናመሰግናለን። አሁን ቀጣዩ ፕሮግራማችን ደግሞ አሁን ልክክ ነው ያለው አባቴ። አሁን ቀጣዩ እንትናችን አሁን የት ነው ያሉት የሚለው ፕሮግራማችን ይሆናል። በዛሬው ዝግጅታችን አማኑኤል እያሱ በተለይ በ15ኛው ምስራቅና መካከለኛው አፍሪካ ዋንጫ ላይ ደምሲ ዳምጤ ነፍሱን ይማረውና በጣም እናስታውሰው በሱ ነውና አማኑኤል እያሱን በጋሹ ያያል ያስቀነኛል። ቀጥሉናል። የዛሬው እንግዳይ ኑሮን በጀርመን ሀገር ኮለን ከተማ ያረጋው ለአዱዲስ ለኤርትራ ጫማና ለቡና ገበያ የተጫወተው አማኑኤል ቁመተ መለሎ ነው። አማኑኤል ይያስ ቡና መጫወቱን ብዙ አይሚያስተውስ አይመስልኝ። አማኑኤል ይያስ እኔ ብዙ ታሪኮችን ለማንበብ ሞከራ። እኔ ከ1998 ጀምሮ ነው ኢትዮጵያ እግር ኳስ ስቴዲየም ገብቼ በመከታተል የጀመርኩት። ከዛ በፊት ግን የነበሩትን ለማወቅ ታሪኮችን አነባለሁ። እንዳልከው ደምሲ ዳምጤም ጨዋታ በሚያስተላልፍበት ሰዓት ልጆኝም እከታተለው ነበር። ዞሮ ዞሮ ግን ቡና መጫወቱን በደንብ አላውቅም። ምስሉ ላይ እንደሚታየው አማኑኤል ይያሱ ቡና ተጫውቷል። ስለሱ ስለ አማኑኤል ከመናገሬ በፊት የቀድሞ የክለቡ አጋሩና የብሄራዊ ቡድን በረኛ የነበረው በአሁኑ ሰዓት የብሄራዊ ቡድን የበረኞች አሰልጣኝ የሆነውን ደሳለኝ ገብረ ጊዮርጊስን ስለ አማኑኤል እያሱ ትንሽ አውጋኝ ብየው ነበረ። ደሳለኝን ደውዬ አግኝቼው ነው። ከአማኑኤል ጋር የምንተዋወቀው ከ1977 ዓ.ም ጀምሮ ነው። ፋሲል ቢኖር የእሱ የተወለደበት ቀን ነበር ማለት ነው። ፋሲል ረድ ጀምሮ ነው 1977 ሲመጣ ነው ከአማኑኤል ጋር በደንብ መግባባት የጀመርነው። ወደ ኤርትራም ጫማ እንዲገባ ጥቆማ የሰጠሁት እኔ ነኝ። በወቅቱ እኔ ብሄራዊ ቡድን ተመርጬ ለመምር እሰራ ነበር። በአጋጣሚ አማኑኤልና ሚካኤል የሚባል ልጅ መብራቴን ለመግባት መጥተው ነበር። አሰልጣኝ መንግስት ወርቁ ስለቀነሳቸው በወቅቱ ለነበሩት ኮሚቴዎች አማኑኤልን ወደኛ ክለብ እንዲያመጡ ጥቆማ በማድረግ ይህን አመለሸጋ ልጅ የክለባችን አባል ልናደርገው ችለናል። አማኑኤል ከሰው ጋር ተግባቢና ተጫዋች ልጅ ነው ብሎኝ ከደሳለኝ ጋር ተለያየን። አማኑኤልም ትንሽ ቪዲዮ ልከውልኛል። 2-3 ደቂቃ የሚሆን ቪዲዮ ስለ 15ኛው አፍሪካ ዋንጫ ላይ ያለውን ነገር ትንሽ እዛ ላይ ቪዲዮ ላይ ገልጾታል። ሰላም ሰላም፣ እንደምን ናችሁ? ስሜ አማኑኤል እያሱ ባላለሁኝ። የድሮ የኢትዮጵያ ብሔራዊ ቡድን እግር ኳስ ተጫዋች እና ፕሮግራሙ አዘጋጆች በጠየቁኝ መሰረት አንዳንድ ጥያቄዎችን ለመመለስ ሞክራለሁኝ። ከጥያቄዎች አንዱ የኢትዮጵያ ብሔራዊ ቡድን አሰላለፍ የመጨረሻው ከዚምባብዌ ጋር የ15ኛው ምስራቅና መካከለኛ አፍሪካ የነበረው እንዴት ነበር የሚለው ነው እና እሱን ለማስቀመጥ ሞክራለሁኝ። 1 ቁጥር ተካ በዘውዴ፣ 2 ቁጥር አማኑኤል እያሱ፣ 3 ቁጥር ዳኛቸው ደምሴ፣ 4 ቁጥር አስራት አዱኛ፣ 5 ቁጥር በቀለ ብርሃኑ፣ 6 ቁጥር ሰሎሞን ቸርኬ ወይም ነጋሽ ተክሌት እርግጠኛ አይደለሁም፣ 7 ቁጥር ገብረ መድን ኃይሌ፣ 8 ቁጥር ሙላለም እጅጉ፣ 9 ቁጥር ሙልጌታ ወለየስ፣ 10 ቁጥር ሙልጌታ ከበረ፣ 11 ሚሊዮን በጋሻው። ይህን ነበር የብሔራዊ ቡድኑ አሰላለፍ እና በዚህን ጊዜ የተገኘው ውጤት ደግሞ የኢትዮጵያን ሕዝብና እኔም ራሴን በደንብ ነው የማስታውሰው። እኔ ባሳለፍኳቸው የስፖርት ጨዋታዎችም ያው እንግዲህ የተደሰትኩበት ቀን ቢኖር ይህን ቀን ነበር እና ስታዲየሙ መካከል እና ስታዲየሙ ውጭ የነበረውን ደስታ በጣም አሁንም ልገልጸው አልችልም ባለኝ ምክንያቱም በጣም ግዙፍ የሆነ ደስታ ነበር በዛን ጊዜ እና ይህን ለማለት ነው የምፈልገው። ሁለተኛውም እስከ መቼ ነበር የተጫዋች
ኢትዮጵያ ብሄራዊ ቡድን ያለውን እኔ የተጫወትኩት እስከ 91 በፈረንጅ አቆጣጠር ማለት ነው። ከዛ በኋላ ያው የኤርትራ ነጻነት እንትን ሲሆን እኔ ወደ ኤርትራ ነው የሄድኩኝ። ያው ኤርትራው ስለሆንኩኝ ለኤርትራም ወደ ከ91 እስከ 2000 ተጫውቻለሁ። 2000 ከሱዳን ጋር የነበረን ጨዋታ ላይ እግሬን ስለተጎዳሁኝ የኳስ ነገር እዛው አቆምኩኝ ማለት ነው። እና በጠቅላላ ይሄን ይመስላል። እና የት አካባቢ ተወለድክ? ካስመራ በ40 ኪሎ ሜትር ርቆ በሚገኘው አዳ ተክሌዛ የሚባል ከተማ ነው የተወለድኩት። ካስመራ ወጣ በላ በምትገኝ በልጅነት የት ሜዳ ነው ተጫውተህ ያደግከው? በልጅነት የኳስን በደንብ የተጫወትኩት በትምህርት ቤት ሜዳ ላይ ነው። የመጀመሪያ ክለብ ማን ይባላል? የመጀመሪያ ክለብ በትምህርት ቤት እንቅስቃሴ በመማረክ ወደ አዱሊስ ክለብ ነው የተማርኩ የተጫወትኩት። የመጀመሪያም ክለቤ አዱሊስ ነው። ታዲያ ወደ ኤርትራ ጫማ እንዴት ገባ? ወደ ኤርትራ ጫማ የገባሁት ለአዱሊስ ሁለት ዓመት ከተጫወትኩ በኋላ አዲስ አበባ በመምጣት ለማብራት ኃይል ከጓደኛዬ ጋር መተን አትችሉም ብለው ቀንሰውን ወደ አስመራ ስመጣ የኤርትራ ጫማ ኮሚቴዎች መጥተው አናገሩኝ። ተስማማን፣ ገባው አለ። ልክ እንትና እንደጠቆመ አያውቅም ማለት ነው አማኑኤል ደሳለኝ ጠቆሞ እንዳስመረጠው። እሱ ግን ኮሚቴዎች መጥተው አናግረው ነው ወደ ኤርትራ ጫማ የገባሁት ነው። ብዙ ጊዜ የአዱሊስ ተጫዋቾች ወደ ኤርትራ ጫማ ነው የሚገቡት፣ ለምንድን ነው ብየው ነበር። ጀርመን ሀገር ላይ ዶርትመንድ እየተጫወትክ ጥሩ ከሆንክ የምታስበው ባየር ሙኒክን ነው፣ አዱሊስም ጥሩ ከሆንክ የምታስበው ኤርትራ ጫማ ነው። ጠንካራ ቡድንና ጥሩ ቡድን ነበር ማለት ነው። እና ለዛ ነው በቀልደኝነቱ ማትረሳቸው ተጫዋቾች በክለብና በብሔራዊ ቡድን ብየው። በክለብ ደረጃ አሁን ትግራይ ውስጥ የሚገኘውና በኤርትራ ጫማና በመድን ክለብ ውስጥ ጥሩ ሲንቀሳቀስ የነበረው ግዛቸው የሚባል ልጅ አሁን ትንሽ ታሟል። እንደዚህ ጸጉሩ ላይ ያደረግ ነበር። ጎበዝ ነው፣ ግራኛ ነው። እሱን በጣም በቀልደኝነቱ አስታውሰዋለሁ። እንደውም አሁን የደጋፊዎችና የእግር ኳስ ማህበር ምናምን አሜሪካን ሀገርና እዚህ ሀገር አለ። እሱንም ቢጎበኙትና ቢረዱት፣ አሁን በችግር ላይ ነው ያለው። እሱን በቀልደኝነቱና አሁን ነብሱን ይማረውና በብሔራዊ ቡድን ደረጃ ደግሞ መክበብ ይርዳው የሚባል የነ አለም ሰገድ ሰፈር ልጅ አለ፣ ወደ አዲሱ ገበያ መድን ኳስ ተጫዋች ነበረ። እሱ በጣም ቀልደኛ ነው፣ ጥርስ ደግሞ የማያስገድ ነው። አሁን ስዊዘርላንድ የሚኖረው አስራት አዱኛ፣ በቃ አስራት አዱኛ ያነፍረኛል አለ። ከእሱ ጎን ባለመጫወቴ ይቆጨኛል የምትለው ተጫዋች አለው ብየው እንዳለ የጠራልኝ የአስመራ ተጫዋቾችን ነው። ተስፋ ሚካኤል እንኳን ማብራት ላይ ለዚህ መጥቶ ተጫውተዋል። ተስፋ ሚካኤል፣ ዳኛው ጎደፋይ ደባስና ተፈራ ገብረ ክርስቶስ ከነሱ ጋር ለመጫወቴ ይቆጨኛል። እነሱን ከነሱ ጋርም እንዳልጫወት የእድሜ ጉዳይ ተለያየን እንጂ እደርስባቸው ነበረ። ለኤርትራ ምርጥም ሲጫወቱ አብሬያቸው እንዳልጫወት እድሜ ያንስ ሆኗል። የብሔራዊ ቡድን አገባብን አውጋኝ ብዬው ለወጣት ቡድን ሳልጫወት ነው በቀጥታ ለብሔራዊ ቡድን የተመረቅኩት። በወቅቱ እድሜ 19 ነበር። ክለቤም ኤርትራ ጫማ ነበር። የማትረሳው ጨዋታ የኢትዮጵያ ሻምፒዮና ውድድር በፊት እንደዚህ ኤርትራ፣ ድሬዳዋ፣ አዲስ አበባ ሁሉም ክልሎች የሚጫወቱበት የኢትዮጵያ ሻምፒዮና ውድድር ላይ እኛ የዙሩም የጥሎ ማለፍ አሸናፊ በመሆናችን አስመራ ወክለን መተን መድንን አሸንፈን የኢትዮጵያ ሻምፒዮና የሆነውን ጨዋታ መቼም አረሰውም። ምክንያቱም ዋንጫውን ለሶስተኛ ጊዜ ስንወስደው እኛ ጋር አስቀረ ነው። ብዙ ክለቦች ጋር እየተዟዟረ ነበር የሚሄደው፣ ለመጨረሻ ግን እኛ ጋር ስለቀረ እሱን ጨዋታ አረሰውም። ስለ ደሳለኝ አውጋኝ ብየው፣ ደሳለኝ ማለት መሸነፍ የማይወድ እለኛ በረኛ ነው። በጣም ጎበዝ በረኛ ነው። አንዳንድ ጊዜ ግዛቸው ኳስ ቴክኒካል ጎበዝ ስለሆነ ሲቀማ ዋይ ይልና በዚህ እየተናደደ አትመለስም እያለ ይጮኋል። እና ላለመሸነፍ በሚያደርገው ጥረት እንደሱም በጣም ነው የማከብረው የማደንቀው። ያንተ ምርጥ 11 ከነ አሰልጣኙ ንገረኝ። በረኛውን ተካበ ዘውዴ ነው ያደረገው በ4-4-2 ሲስተም አድርጎ አማኑኤል እያሱ ራሱን፣ አስራት አዱኛ፣ በቀለ ብርሃኑ፣ ዳኛቸው ደምሴ፣ መሀል ላይ ደግሞ ገብረ መድናይሌ፣ ነጋሽ ተክሊት፣ ሰለሞን ቸርኬ፣ ሚሊዮን በጋሻው፣ ከፊት ሙልጌታ ከበደና ሙልጌታ ወልደየስን፣ አሰልጣኝ መንግስቱ ወርቁ። መንግስቱ ወርቁ እኮ ማብራት ኃይል እያለ ቀንሶታል፣ ግን በጣም ስለሚወደው አሰልጣኝ ያደረገው። ስለ እንትናቸውስ እንዴት ነው? ስለ አለባበሳቸው አልተነሳ? አጭር ቁምጣ ነው ያደረጉት ወይስ ረጅም? በጣም አሪፍ ቁምጣ ነው። ቁምጣቸው በጣም ያምራል እኮ
አሁን እንደውም አሁን አይደረግም እንደዚህ እዚህ መስሉ ለሳልኳቸው ሲነግረኝ የተጫወቱት የለበሱትን ቁምጣ ሳሳ በጣም እግራቸው ቁምጣቸው በሚያሳይ ከኡጋንዳ ጋር በነበረው ጫውታ ላይ የጅፎሪ ስትወረውር እግርን ነቅላል ይባላል እነት ነው ወይ ስለው የመስመር አራጋቢ የሚለው የመስመር ዳኛው አጠገቤ ነበር ሰወረውር እንዳው የኔን ብቃት ለማመን ካልሆነ በስተቀር ከዛ ጋር እስከ ጎሉ ድረስ ወርወሬ ደ ሚሊዮን በጋሻው ነው ጎሉን ያገባው እሱን ላለመቀበል ካልሆነ በስተቀር እግሬን አልነቀልኩም እና በዛም ጫውታ 3 ለባዶ አሸንፈን ደስ ብሎኛል እሱን ላለመቀበል ካልሆነ በስተቀር አልነቀልኩም ብሄራዊ ቡድን ላይ ቋሚ ተሰላፊ ነበርኩኝ ብሄራዊ ቡድን ከተመረቅኩን ጀምሮ ቦታዬን በማስከበር አንድ ቀን ተቀያሪ ወንበር ላይ ቁጭ ብያላውቅም የሚያስቸግራችሁስ ቡድን አለ ወይ? በጣም የሚገርም ቅዱስ ጊዮርጊስ በጣም ነበር የሚያስቸግረን። ሁሌ ስንመጣ አሸንፈነው አናቀም። በኢትዮጵያ ሻምፒዮና ላይ ብዙ ጊዜ ያሸንፉናል። ያሸናፊዎች ያሸናፊ ዋንጫ ላይ በጊዮርጊስ ብንሸነፍም ጥሩ በመንቀሳቀሴ 13 ቁጥር የለበሰው እንቅስቃሴው በጣም ጥሩ ነው በማለት ጋዜጠኛ ደምሴ ዳምጤና ሌሎችም ጋዜጠኞች ተጽዕኖ በማድረግ ለብሄራዊ ቡድን ልመረጥ ችያለሁ። ጊዮርጊስን ግን ልናሸነፈው አልቻለም። ዋንጫውን ያነሳችሁበትን ጫዋታ ሪጎሬ እንድትመታ በመጀመሪያ አልተመረጥክም ነበር። በ15ኛው አፍሪካ ዋንጫ ሪጎሬ በሪጎሬ ነበር ያለቀው። እንዲመታ እድሉ አልተሰጠውም ነበር። ግን እውነት ነው በመጀመሪያ አልተመረጥኩም ነበር። በድፍረት ነው ልምታ ያልኩት። እኔ እጄን አውጥቼ አሰልጣኝ አባይነ ካሳውን ካሳውን ተካ ሚስተር ክላውስን ነበሩ ተፈቀደልኝ። የመጀመሪያው ነጋሻ ገባ፣ ቀጥሎ እኔ ያገባው፣ ቀጥሎ ገብረ መደና ገባ፣ ቀጥሎ በቀለ ብርሃኑ ሳተ፣ ከዛ መንግስቱ ዜን ሳተ። የነሱ ተጫዋች ሊመጣ ሲነሳ እኔና ነጋሽ ተክሊት በወቅቱ የነበረውን እኔም ተማሪ ስለነበርኩ ያሉ የሚባሉን የእንግሊዘኛ ስድቦችን አጥንቼ ቀስ ብለን ሰደም ነው በምንችለው አቅም አደናበር ነው የመጨረሻ የነሱ መጪ አደናበር ነው እና እሱም በኤፍ የሚጀምረውን ስድብ ሰድቦን ተናዱ ሊመታ ሲሄድ ሳተው። ከዛ የኛን የመጨረሻ መጪ ዳኙ ነበር፣ ዳኙ አግብቶ ዋንጫ በላን። እሱን ጊዜ በቃ መቼም አረሳውም። ህዝቡም ተደሰተ፣ እኔም ተደሰንኩ። ያዘንክበት ጊዜ ብየው ነበር ያዘንኩት። አንደኛው ሙልጌታ ወልደየስ የተጎዳ ጊዜ ከማላዊ ጋር ያኔ በጣም አዝኛለሁ። ከዛ በተረፈ ደግሞ እነ ተካበ ወጥተው የቀሩ ጊዜ በጣም ነው ያዘንኩት። ተካበ ማለት ለኔ ጓደኛዬ ነው፣ መካሬ ነው፣ ወንድሜ ነው። እንደሚቀር አቅ ነበረ ከሀገር በዛው በጫውታ ሄዶ እንደሚቀር አቅ ነበረ። ግን ምንም ማድረግ አልችልም። እሱ ለመርሳት ብዬ ዲስኮ ቤት ነው ያለኝ ናይት ክለብ ሄደን ስንጨፍር ምን ስንል በቃ እነዚህ ሰዎች ጠፉ ምናምን ተብሎ የኛ ስም ነው እንጂ የነ ተካበ አይደለም። የኛ እኔ ነጋሽ ተክሊት ምናምን አብረን ሆነን ነበር ናይት ክለብ ነበር ነው። ሲነጋ ሲል ሄድን አለ ከዲስኮ ቤት ወጥተን ስንሄድ ወደ ሆቴል ጋዜጣ ላይ ስማችን ወጥቷል። ያኔ ስትሄድ ወደ ውድድር ደንነት አብሮ ከሄዳል። ከዛ በወቅቱ በነበረው ሁኔታ እኛ የጠፋን መስሏቸው ነበር ሲያዩ እንደነገጡ እና የጠፉት ግን እነ ተካበ ናቸው። ያኔ ያዘንኩበት ጊዜ ነው አለ። ባለ ትዳር ነው ወይ? አዎ ባለ ትዳር ነኝ። ምስሉ ላይ እንደምታዩት ባለቤቴ ገነት ኪዳኔ ትባላለች። ልጄ ደግሞ 13 አመቷ ነው። ኤሌኖር አማኑኤል ትባላለች ብሎኛል። ቀረምትለው ነገር ከብዙ አመት በኋላ ካለበት ፈልገ ስላገኘኝ ላንተና ለባልደረቦች ላቅ ያለ ምስጋናን አቀርባለሁ ብሎኝ ተለያየ እንላችኋለሁ። አንድ ጥያቄ ግን ቀርቷል። ተጠብቀ የነበረው ጥያቄ ታስታውሱ እንደሆነ የቀድሞ ተጫዋቾች ማለትም ከ1970ዎቹ መጨረሻ በፊት የነበሩ ተጫዋቾች ጉዳይ ሲነሳ ብዙ ጊዜ ጥያቄያቸው ገንዘብ አይደለም፣ እነሱ የጫማ ጥያቄ ነው የሚያነሱት። አይደለም ጫማ ነው ጫማ ጫማ ተቸገርን ምናምን እያሉ ነው ብዙ ጊዜ ሲያወሩ ምን ሰማውና አማኑኤል እያሱ ደግሞ የኤርትራ ጫማ ተጫዋች ነበርና በዛ ሰዓት ዛ ለዛ ቡድን እንደመጫወቱ የጫማ ችግር አለ ያጠሙ ግን ማለት አንዳንድ ጊዜ ስለኖርክበት የሆነ አሁን ጫማ ፋብሪካ ውስጥ ለጫማ ፋብሪካ ቡድን ስለተጫወተ ጫማ እንደልብ ታገኛለህ ማለት አይደለም። እና ምናልባት እንደው ከሌሎች ተጫዋቾች በተለየ መልኩ
እዛ በመጫወቱ ከጫማ ጋር በተያዘ ያገኘ ነበርው ጥቅም ነበር ወይ? ምክንያቱም ለምን ታሪክ ስታነብ ኢትዮጵያ ተጫዋቾች ጫማ ምስማሩን ያለፈ እግራቸውን ያደማቸው ተጫዋቾች በጣም ብዙ ተጫዋቾች እንዳሉ ነው ያው ተጽፎ የተቀመጡ ታሪኮች ይነግሩናልና ከዛ አንፃር በዛ ሰዓት ትልቁ ይሹም ትልቁም ጥያቄ ነበር የጫማ ጉዳይ ስለነበር እንደው ከዛ ጋር የነበረው ነገር እንዴት ነው ብለብታነሳ ዝም ብለ ግን ለኢንፎርሜሽን ያተተሳገ ትንዋ በ1980 ማለት ቀበሌው እንኳን ውድድር ላይ የራሻ ጫማ ነፍ ነበር የሚሰጠው ለቀበሌ ስትጫወት ሁለት ሁለት ይሰጠ ነበር እንኳን ለክለብ እነሱ በናሽናል ቲምና ኤርትራ ጫማ ነው ቀበሌ እንኳን ስትጫወት የቀበሌ ውድድር እሳት ነበር ያኔ እና ላለመሸነፍ እንደዚህ ይደረግ ነበር ጫማ ፋብሪካው እዛ ያለ ከጀርመን ጫማ ሲመጣ እንደው አይከብ ደሞ ይላል ታመርካችሁቻችን በዝግጅታችን ላይ ያላችሁ ጥቆማና አስተያየት ኤስን በማስቀደም 6121 ላይ ቴክስት ማድረግ ትችላላችሁ በመጨረሻም በዶክመንተሪ ዝግጅታችን የጣሊያኑ ጥበበኛ ተከላካይ አሌክሳንድሮ ኔስታን ፋሲል ረድ ያስቃኛናል እሱን ተከታተልን ተመልሰን እንመጣለን።